ይሄ ይመዝገብልን እኛ የብሔር አጀንዳ የለንም እንደው ግልጽ ለማድረግ ግልጽ ለማድረግ የብሔር አጀንዳ እንደሌለን ግልጽ ለማድረግ እንደ ምሳሌ ማነሳው አሁንም እናንተ አንዳንዶቻችሁ ተቀምጣችሁ አልገ ነፍሳችሁ ይማርና አቶ መለስን አነሳለሁ ያ በክርስቲያን በሃይማኖት ስለሆነ ቢገኝ ምን ማለት ነው አቶ መለስ ቢኖሩ አቶ መለስ አዲስ አበባ ነው ወክሎ ከትግራይ ክልል ጋር ተዳደሩ ማለት ነው ኤሊዮን ይችላል ኤሊዮን ይችላል ኤሊዮን አይችልምና ይሄ በግልጽ መቀመጥ አለበት እላለሁ ያለ ምንም ቀድመ ሁኔታ አገራቸው ነው አገራቸው ነው በአዲስ አበባም በኩል ሆነ በኦሮሚያም በኩል ሆነ አገራቸው ነው ማንንም ከማንንም በላይ መፍት የለውም እዚች ሀገር ላይ ባጋራ በአንድ ሀገር ውስጥ ከኖርን ድረስ በመፍት ደረጃ እኩልን በተወላጅነት የሚበጣ መፍት ዜግነት ነው ባስተራደሮች መከከረ አይደለም በኢትዮጵያና በኬንያ መካከለ ነው በኢትዮጵያና በሱዳን መካከለ ነው ከተወላጅነት የሚበጣ መፍት የዜግነት ጉዳይ ነው አንድ ሀገር ውስጥ ስንኖር መፍታችን እኩል ነው የዜግነት ትርጉሙ እዚህ ላይ ነው ቤት ሀገር ነው ቤት ሀገር ነው በአካባቢ ተወላጅነት ልዩ ጥቅም ያለው ቤት ሀገር ሲ አንድ ምሳሌ ይምጣ አንድ የለም የለም ማንኛቸውም የፖለቲካ ማንኛቸውም የፖለቲካ ልዩነት መፈታት ያለበት በሰላማዊ መንገድ ነው ይህ የዚህ ቤት አቋም ነው ያለምንም ቅድመ ሁኔታ በሰላማዊ መንገድ ነው በኃይል አይደለም የኃይል ዘመን አልፎበታል ኋላ ቀርነት ነው አሁን ገጀራ ይዞ መውጣት ዱላ ይዞ መውጣት ምስማር ይዞ መውጣት ኋላ ቀርነት ነው እና መንገዱ አይደለም ይግልጽ መሆን አለበት ማለት ነው የሰለጠነው መንገድ እንፈልግ የአዲስ አበባ መንገድ የሰላሙ መንገድ ነው ስንል የአዲስ አበባ ተምሳሌትነት ራሱ ሰላም ስለሆነ ነው አዲስ አበባን የገነባት የወንድማማችነት የአንድነት የፍቅር መንፈስ ነው ለዚህ ነው ሰላማዊ መንገዱን ምንመርጠው ፈሪነት አይደለም ታሪካችን ስለሆነ ነው የዚህ ይሄን ከተማ የተገነባው ባብሮነት መኖር ላይ ነው ባንድነት ላይ ነው ተሰባስበን ነው አዲስ አበባን የመሰረትናት ያሳደግናት እዚህ ደረጃ ደረስናት ወደፊትም ደግሞ ገና ብዙ እናደርሳታለን በነገራችን ላይ አዲስ አበባ ገና አላደገችም